ይቀመጥ። እንዴ ሰላም ነው ወይ? እንዴ how are you? ምንድነው? እንዴ ነህ ማለት ነው የደረሳው ላይ ከመጣ? እንዴት ለውጥ አለ እንጂ? አለ ሰላም ነው ወይ? ምን ተገኘ? አዴ ምን የማይገኝ ነገር አለ? ካንተ ደላላ ያለው ነው ምታገኝ? እኮ ደላላ ያለ ሴት ምናምን ስታገረን ስታስመታ ነበር። ቀየርኩ እኮ ሄድንና ስራ ላዋጣኛምና ቀጥታ ወደ ዶክተርነት ገባሁ። ይቻላል ምንም ችግር የለውም እኮ ምን ችግር አለው? ይቻላል። ትምህርት ቤት ገብተህ ነው? ያ የቱ አይደለም። እሺ ያ ማለት ልክ ለማለት ነው። ምንድነው ይሄ ደላላ ስራ? ድሮ መጀመሪያ እኮ ዶክተር ነበርኩኝ እኮ። ከዛ በኋላ ነው ወደ ደላላ ያልኩት። አዎ ይሄ ኮሮና ሲመጣ ጊዜ ምንድነው ከሰዎች ጋር ንክክ ያለው ይሄ ህክምና ስራና ያን ጊዜ ኮሮና ሲመጣ ይሄ እኔ ዝም ብዬ መጥፊያ ሊሆን ይችላል ይሄ ኮሮና አልኩኝና ዝም ብዬ ከሰው ጋር ከምነካካ ከብር ጋር የሚያነካካሽ ስራ ምንድነው ብዬ ሳስብ ቀጥታ የደላላ ስራው ነውና የደላላ ስራውን ምሰራው ለዛ ነበር። አሁን ትቼ ወደ ህክምና የተመለስኩ ህብረተሰብን ለማገልገል እንደናንተ አይነት የተጎዱ ሰዎችን ለማለት ያክል ነው። በጣም ምገርም ነገር ነው። አዎ እንዴ እንደዛ አንተ ቁጥ ያላን ከሰው ጋር ምን አደርቃን? ልክ ነው ሰራተኛ ሚስት ባረት ቅበርጥስ ምን ያርጋ አላይ ሁሉም ቻሌንጅ አለው። በርግጥ ምን ላይንጅ ኤቭሪቲንግ ኢዝ ቻሌንጅ አለው። ምንድነው ማለት እንትና አለው ሳተናው አንተ አፍ አገባኝ። ሶሪ ሶሪ ይቅርታ ማለት ምንድነው ይሄ ሙያው ራሱን ይቻለ እንትን አለበት። ምንድነው አማርኛው እክል አለበት። እሺ እክል አለበት ማለት ምንድነው የተለያዩ ፔሽንት ይመጣሉ እዚህ ታካሚዎች ይመጣሉና ብዙ አፍ ራሱ ተቀይሯል። እንዴው አይ ህክምናው ራሱን ይቻለ እንደዛ ነው። ጽሁፋችን ይቀየራል፣ እንግሊዘኛችን ይቀየራል። የህክምናው ኢቲክስ ነውና እንደዛና ሶ 1% ምን አረገ መሰለ ሰብን ፊሜልስ አስረግዞ መጣ። እንዴት? ሰባት ሴቶች አስረግዞ መጣ። ማን ነው አንዱ እዚህ ሰባት ሴት አስረግዞ አልመጣ መሰለ? አንበሳ አንበሳ እንዴት አንበሳ ጎበዝ ነው ይሄ። እንዴት ማለት ሰባት ልጅ ወለደ ነው ትለኝ? አይደለም፣ እንደዛ አይደለም ሸምሱ፣ እንደዛ ማለት እኮ አይደለም። እሺ ከሰባት ሴቶች አስረግዞ ሰባት የተለያዩ ሴቶች አስረግዞ መጣ እዚህ እሱ ልታስወርድ መታ። አንዷ ችግር ምንድነው ስለው ኖ እቺኛዋ ልጅ ልታስወርድ ፈልጌ ነው፣ ስድስት ሴቶች ሌሎች ያረገዙብኝ አሉ አይልም መሰለ። እንዴ አንተ በዚህ ኑሮ ድነ ሰባት ራሱ ለዚህ እኮ ነው አድርም። እንዴት አንተ ይሄን ትተባበራለህ? አድርም ነው ማምን አረኩት መሰለ። ካሜራዎች አሉኝ፣ የተገጠሙ ካሜራዎች አስቀረጽኩት። ግዴታ አይዞ ለራሱ ግዴታ ፖሊስ ጣቢያ እያይዤ መሄድ እንዳለበት ነግሬው እንደገና ደግሞ መርፌ ወጋውት ይራስ መርፌ ወጋውት ሁለተኛ ሴት እንዳያስረግዝ ቢበቃውላ። ይሄ ሰውዬ ማለት እኮ አስብ ሰባት ሴቶች አስረግዟል። እሺ ከእያንዳንዳቸው ሁለት ደግሞ ምን ያክል እንዳረገዙ አይታወቅም። አንዷ ሴት ሁለት ልጅ ሶስት ልጅ አራትም ልጅ ልትወልድ ትችላለች። አራት አትወልድ ልትወልድ ትችላለች። አትወልድም። ለምን መሰለ? ከጭንቀት የተነሳ ልትወልድ ትችላለች። ጭንቀት ማቆም ሙያውን ማቆም እሱ ያስፈጠረ አይሆን። ፍየል አራት ይወልዳል። ሰው ግን ቢያንስ ሁለት ነው። ቻይና ዳት እንደዚህ ሰውየውም ከጭንቀት አንፃር እንደዚህ አይነት ነገር ሊከሰት ይችላል። ይሄ ከ1000 ዓመት 996ኛ ጊዜ ወይም ደግሞ በአረዳድ ማለት ነው ከመቶ ሰዎች ውስጥ 95 ሰዎች እንደዚህ አይነት ነገር ያጋጥማቸዋል። እንደዚህ አይነት በሽታ ነው። አዎ በሽታ ነው። ግን እኔ ተወውና ዋናው የመጣሁበት ጉዳይ አለ። አዎ የመጣህበት ምንድነው? እኔ እንደምም ናብዬ ደወልኩልህ። ምንድነው እንደው ይሄን ሰውዬ የሚፈላልጥ የሚቆራረጠውን ነገር ባክመው ብዬ ነው። እና ባክመህ ነፃ ሰርቪስ መስጠት ፈለኩኝ እኔ። አዎ አረ እንደው ተባረክ። ግን ይሄ የምትቆራረጠውን ነገር የሚያምህ ነገር ምናምን ባክመህ ደስ ይለኛል በጣም በእውነት። ኢን ማይ ገብቷላ ፐርሰናሊቲ ሳተናው እኔ እኮ ዶክተር ሳተናው። እሺ ዶክተር ሳተናው። አዎ እሺ። እኔ አልዘባርቅም እኔ መዘባረቅ አይደለም ነው እኔ ለራስ ነው። እንግዲህ የሳይብስብህ አሁን ምንድነው ስራ ነው፣ ለኔ ስራ ነው። እሺ ሁለተኛ ደግሞ ከሚብስብህ ምናልባት ጭንቅላት አሁን የሚቀላቀለው ነገር ትንሽ እንደ ኦፕሬሽን አድርገን ጭንቅላትን ከፍለን ራሱ የተወሰነ ውስጥ ላይ አንዳንድ እንትኖች ካሉ ባክቴሪያዎች ችግሮች ካሉ እነሱን ነገሮች እንደምንም አድርገን አስተካክለን የተሻለ ዜጋ ብትሆን ብዬ አሰብኩኝ። ህክምና ነፃ ለመስጠት ያክል ነው።
አይደለም እኔ ላይ ሙከራ እንድታረግ አይደለም አይደለም ሙከራ አይደለም እኔ ሁለት አይነት ህክምናዎች ነው ያሉኝ ባህላዊ ህክምና አለኝ ዘመናዊ ህክምና አለኝ ባህላዊ ህክምና ምንድነው ከአያቴ የወረስኩት በተለያዩ ቅመማ ቅመሞች ተቀምመው የሚሰሩ አሉ ሰው እንዲወደድ ሊሆን ይችላል መስተፋቀር ሊሆን ይችላል ምናምን አሉ እነሱ እሺ እሱን ተውን መድኃኒቶች አሉ እሺ ግን በዘመናዊም አለ እሺ አንተ አንድ ነገር ባክም ደስ ይለኛል እንደሞያ እኔ አሁን ጭንቅላቴ ተከፍቶ ነገሮች እንዲሰሩ አልፈልግም እሺ ምንድነው ግን ጭንቅላቴ ሳይከፈት የሚዋጥ ወይ የሚጠጣ ነገር ፈልጋለሁ ለምንድነው ችግር የለውም ምን ችግር የለውም ለምን መሰረት ጭንቅላቴ ሲከፈት ብዙ ነገር አለ ለሆነ ነገር ቢዛባ ይችላል እውነት ነው ምን ትያለህ የባሰ ነገር ይፈጠራል ቢያስባል ስለዚህ ወይ የሚጠጣ ነገር ወይ የሚዋጥ ነገር አለ በባህላዊ አላሉ እሺ ስለዚህ ለምትዘባርቀው ነገር ላከመ ወይስ ምን ቋንቋ አይቀይርም ቋንቋ አሁን ለምሳሌ የምስክር ወረቀት ንስሰጠኝ የሚዘባርቅ ህክምና ሰጠውት ካለ ለምን እንደዛ ሰው ራሱ ሊጠጋኝ አይደለም እሺ ወይም ችግር የለው በቃ አንተ የሚያምህ ነገር ካለ ለምን አትረዳም በቃ እሱ ነው ፈልገው ህክምና ካለ አይ ይቅርብኝ ምንድነው እኔ ተሰጥቻለሁ ስኮላር ሰጥቻለሁ እኔ ጋር እዚህ ህክምና ውስጥ እንድትታከም ነፃ ሰርቪስ ሰጥቻለሁ አሰጥ ስኮላር አሰጠኝ ሰጥቻለሁ መታከም ትችላለህ ነፃ ይያልኩ አይ ስኮላር ሰጥቻለሁ ስትል መድኃኒቱ መስሮኝ ነው አይደለም ህክምናውን ላደርግልህ ፈቃደኛ ነኝ በነፃ ሸምሱ ለብዙ ጊዜ ደንበኛ አይደላ ላይ ያለው ደንበኛ በቃ እሱ ደስ ይለኛል ግን አሁን ለጊዜው ደህና ነኝ እሺ ጥሩ ለጊዜው ያሉ ነገሮች አሉ ሰው ላይ ህክምና አትፈልግም ህክምና አይደለም ሌላ ነገር ፈልጋለሁ ችግር የለውም ካለ ሌላ ነገር ፈልጋለሁ ምንም ችግር የለውም ምንም ኢትስ ፖሲብል ዶንት ወሪ ኢትስ ፖሲብል እንዴት አተረው ችግር የለውም ችግር የለውም ችግር የለውም ነው የሚባለው እንትን ነው አሁን ቋንቋ ስትቀይር ላይረዱ ይችላሉ ኖ ፕሮብለም ተጠቀመች ማለት ነው ገብቶኛል ስለዚህ ለኔ ምን ታርጋለ መሰለ ኦኬ ምንድነው እዚህ ማንንም የለም እኮ አይዞ እዚህ ተናገር ህክምና ውስጥ ስተ ችግር የለውም የከፈና ችግር የለውም ይክፍያ እሺ ካሜራ ምናምን አለ ብለህ ነው አለ ችግር ካሜራ ችግር የለውም እንደመሰሰዋል እንዴት እናረጋው አይ መጀመሪያ ሷን ኦፍ ብታረጋት እኔ ማ ችግር የለውም ችግር የለውም ይሄኮ ችግር የለውም የሻምሱ ደማን ተዋውቅ ቋራከ እሺ በቃ እኔ አሁን የፈለኩት እሺ ታቃለ አሁን አንተ ለውጥ አለ ለውጥም አለ እኮ ለውጥ አለ አይደለም እንዴ ማን ነበር ስምሽ ሻምሱ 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 ቀድር በሽታውን ያልተናገረ ችግሩ አይገኝም ህክምናውን አያገኝም ስለዚህ ቀጥታ ወደ ገደለው ምክንያቱም ይሄ ብዙ ታካሚዎች የሚመጡበት ስለሆነ ምንድነው ችግሩ ወደ ገደለው ስገባ ምንድነው ህክምና ነው የፈለገው አሁን አንተ ለውጥ አለ ያልኩኩ ወደ እሱ ልገባ ነው እሺ ለውጥ አለ አሁን ታክሚ አይደለም እኔ ጭንቅላቴን አሰርቼ ነው ታክሚ አይደለም እሺ የህክምና የምትፈልገው ካለ ንገረኝ በቃ እኔ አሁን ለፋው ተንከራተትኩኝ እግሬ ቀጠነ እሺ ጸጉሬ ራሱ መስተካከያ ግዜ አጣ እሺ ለስጧት ደሪት ወጣለው ማታ ደሪት ገባል እኔ እኮ ይሄን ነው ላከማ አተዘባርቀ እኔ እኮ ራሱ ያማረኛ እኮ ራሱ አይገባም እኮ ለሰው ጧት በጧት ወጣለው ለሪት ነው ወጣው ለስራ ማለት ነው እኮ ወደ ገደል ከዛ ወደ ቤት ደሞ ለሪት ገባል እንደ ጅም ማለት ከዛ በኋላ ሽንት ቤት ገባው ለተነው ተኛው ለተለይ ነው እንደሱ አይደለም አታንዛዛው ነገር ምንድነው ለፋው ተከራተትኩ ምንም ነገር ጣብ ምን ነገር ይሄደም ሳንቲም አሁን ባዶ ነኝ ሳንቲም ዜሮ በቃ አሁን እኔ ምሰጠይ ነው መጥራው እንደሱ አይደለም ታዲያ ምንድነው እንዴ ምንድነው እሺ እዩ እኔ ባቋራጭ ማግኔት ፈልጋለሁ ባቋራጭ ምንድነው ባቋራጭ መርካቶ መሄድ ፈልገ መርካቶ ድረስ በግሬ ተንከራተትኩ ነው ማለት እሺ ገበል እሺ ከለገጣፎ መርካቶ ድረስ ተንከራትቼ ጠብ ምን ነገር የለም ባቋራጭ የሚገኝበት ማለት በሞተር ሳይክል ሄዳ እንደዚህ ቶሎ መድረስ ፈልገ ነው አትረዳኝ ምንድነው ታዲያ? ማቋራጭ አባቋራ አንዴ ሀብታም መሆን ፈልገ ነው እሺ ሀያት ቆይ ነው ምን አይነት ሰው ነው ሸምሱ አልገባም ነበር እኮ ወነት ይሄንን ራሱ አብሮ የሚያሰራ መዳሪት ነው መሰጠ ምክንያቱም አንድ ነገር ለመናገር ሁሉ ያጠምጠመ ወጣ ገባ የምትሄደው ነገር አለ ይሄ ማለት አንድ በሽታ ነው አዎ እንትን መሰለ ምን መሰለ ይሄ ከ10 ሰዎች 9 ሰዎች የሚያጋጥማቸው በሽታ ነው ይሄ በነገራችን ላይ ከ10 ሰዎች ይተነሳሉ ከተፈራ ስለዚህ ሀብታም ሆኖ የምትፈልገው በቃ ችግር የለውም እኔ ከፈረው ነገር ከፍራለሁ አ ችግር የለውም የምንናህ ነገ ይዘት እመጣለሁ ስለዚህ ህክምና ሆኔ በዘመናዊ አይሆንም ይሄ ከቀመማ ቀበም ከተለያየ መድኃኒት የሚሰራ ነው ይሄ እንደመስተፋቀር የሚሰራ እኮ በባህራዊ መንገድ አለ እሺ የሚጠጣ ምጋት ነው አይደለም ይሄ እንግዲህ አሁን እንደዚህ አይነቱ ሀብታም የሚያደርግ አይደለም ያልከኝ ሀብታም የሚያደርግ መድኃኒት እንግዲህ ከጥቁር አዝሙድ
አሽኩት የሚባል አለ። አይ ጉፋን አደረም ባልኩ ያለ ጤና አደም ወነቴን አንተ ዝም ብለህ አደም እንጂ አይ ጥቁር አድሙት ጉፋን ነው አደረም This is my ሙያ ይሄ እኮ የኔ ሙያ ነው አይደለም እሺ አታትንገረኝ ይቅርታ በቃ አታትንገረኝ ይቅርታ አድርግልኝ የሰው ሙያ ዝቅ አታደርግ እሺ እሺ ስለዚህ ጥቁር አዝሙድ አለው ተልባ አለው ከነዚህ ነገሮች ተቀምሞ ነው የሚሰራው እሺ ሶ ይሄ ነገር በመርፌ መልኩ ወጋለው እሺ ይሄ መርፌ ከተወጋለ በኋላ የነካቸው ነገሮች በሙሉ ይበረክቱልሃል በቃ አረባከ አጣም ትሆናለህ maximum in a 4 months or 5 months ውስጥ you are millionaire ምን ሚሊየን ምለጉቻ ነው የገባኛው አው በአራት ወር በአምስት ወር ውስጥ ሀብታም የምትሆንበትን መድኃኒት ነው ሞጋ ማለት ነው አሃ ይሄ ጥቁር አድሙት ነጭ ቁርት ምናምን አለው ዋጋው ውድ ነው የምታስመጣው ነፃ ነው ችግር የለውም ለኔ ያልኩ እኮ አይ ለሌላ ሰው እንድትሰጠው እኔ ይምጣው ችግር የለውም ጥቂት ምናምን ልጠቀም ፈልጌ ነው አው ይሄኛው 30 ሺህ ብር ነው 30 ሺህ ብር ለአንድ ጊዜ በመርፌ እሺ ወቅቶ ለሚሰጡበት 30 ሺህ ብር ነው ሀብታም የሚያደርግ መድኃኒት ነው ሞጋ ስለዚህ ግዜ አለው መቼ ነው የሚሰራው ምኑ ማለት መቼ ይሰራል ስራው በቃ በአራት ወር በአምስት ወር ውስጥ ሀብታም ነው የምትሆነው እሺ ግን ሌላ ነገር የለውም የለም ሌላ ነገር እኔ እንዳያደነዝዘኝ ኖ ኖ ኖ ኢትስ ኖ ማለት አሁን ካለኝ ያ ኖ ፍጥነት ላይ የሚቀንስ ነገር የለውም ኖ ሳይድ ኢፌክት ያ ኖ ኖ ሳይድ ኢፌክት ምን እኔ በማረኛ ነገር ምንም ችግር የለውም የጎንዮሽ ምንም አይነት ጉዳት የለውም ማለት ነው እሺ ጎን ላይ እንዳትወጋኝ እጅ ይሻላል ጎን አይደለም የጎንዮሽ ጉዳት የለውም ማለት አንተ ላይ የሚፈጠር ሌላ ምንም ችግር የለውም እሺ በቃ አሁን አበቃ አውልቃ ታው እንደዛ ጊዜና ትግደልብኝ ብዬ ነው እኔኮ ስፖንሰር አድርጌ ነው እንጂ እኮ ለሌላ ካካሚ ማለት ትንሽ ፈራ አይደለም አትፍራ ለምን ትፈራለህ እንደው እንኳን አይደለም እንት እናረጋለን አይደለም በዚህ ከመወጋ ቶሎ እንዲፈጥን ተፈልጋለን ይሃብት አይ ቃስ ያር ይሻላል አይደለም ይሄ ነገር ያቺን አቀይራ ቶሎ ሀብታም ቶሎ ይቸቀይራት ይቺን ይሄ ትልቅ ነው እኮ እኮ ቶሎ እንዲሰራ ነው መድኃኒቱ ይሄ ቶሎ መድኃኒቱ ይሰራ እንዲሰራ ያደርጋል ይሄ ነገር መድኃኒቱ አሁን ይሄ ቶሎ እንዲሰራ ያደርጋል ማን ሳተ ነው ስንት ላይ ነው ያለው 300 ላይ ነው ያለው ሳተ ነው 3 ወር ውስጥ ታያዋል ለውጡ ነገር ይሄ ነገር ግን ይሄ እኮ ለእንትን የሚያርጉት ነው አይደለም ይሄ የበሬ የምንወጋበት ነው ግን ቶሎ መድኃኒቱ እንዲሰራ ቆይ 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 ተረጋጋ ቆይ አጥንቴ ላይ እንዳትወጋኝ አልወጋም እሺ ምን ብለህ እንትና ወደዚህ አትይ እንደልብ እሺ እሺ ቆይ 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 በቃ አይዞ አይዞ ሶፍት ነገር ጥጥ ነገር የለም ጥጥ ነገር አለ አለ አይዞ እሺ በቃ ችግር የለውም አይዞ አይ እንትና አይልም እኮ ይሄ ዮሐና የጎልዩ ሼፊት ወደ ላይ ወደ ጎን ጉዳት የለውም እሺ በቃ እንትና አለ ከዚህ በኋላ አሁን እንትና አለ በቃ ይሆነ ነገር አለ ይወጣ ነው ቃል እኮ ከላት መስራት እየጀመረ ነው ይሆነ እንትና አለ አዎ ፍጥን ፍጥን ነው ከላት አሁን ሆነ ስራ ስራ ነው የሚለው ብዥ ብዥ አረብኝ አዎ ቀልፍ ቀልፍ የሚልህ ነገር ይጣፋል ምናምን እሺ በቃ ስራ ስራ ሁለት አሁን እዚህ ስንት ሁለት መድኃኒት ይታየኛል ይሄ ሁለት ነው ይሄኛው ከብዙ የተቀመመ ነው ሁለት ናት እቺ አይደል አዎ እቺ አይደለም ከብዙ አይነት የተቀመመ ነው ግን አንድ እኮ ነው ብዥ ብለብ ነው ብዥ ነገር አለ አንድ ነው በቃ መድኃኒት እየሰራ ነው በቃ ተመስገን እንደው ማንተ ተስማምቷል አላገሳኝም ተስማምቷል እሺ በቃ አሁን ምን ሌላ ነገር አለው ንሽ አረፈ በልበት ሂዳውን እንትን አርግ ገንፎ ምናምን ያገንፉልህ ቤት እሺ ሙቅ ምናምን ጠጣ ሙቅ አጥሚት ግን የማጥፋት ጧጧት ለሶስት ወር ገንፎ ጧጧት ይሆነ የፈዘዘ ነገር አለው አዎ እንደገና ደግሞ ሙቅ ሙቅም ደግሞ ጠጣ ሙቅ ሙቅ አሮት ሙቅ ሙቅ ጫት እንዳትቀም አርቀም ያበላሽዋል እንትሪ ነዋል ቡና በቀን 7 ጊዜ አይደል ቡና እንዳጠጣ ቡና እንዳጠጣ በቃ አዎ ቡና ማካጠጣው እኮ መስራት አችልም በቃ ሽሮ እንዳትበላ ድንች ወጥ ምናምን በላ በቃ ሄድ እሺ ሄድ በቃ ትንሽ ረፍት የለውም አረ ረዛረፍ ይሄ ሌላ አካካሚ አለ ማን አስገባ እሺ በቃ አመሰግናለሁ አስገባቸው ሽብሬ በቃ እሺ በቃ በቃ ቻው ከሰራ መጣለው ችግር ያ ይሰራል በቃ 100% እሺ በቃ ችግር የለም ይሁን ጻፋ ገ አትሰጠኝ ምን ልስተ ህክምና አንተ ጋር እንደተከምኩ ችግር የለውም ለምን መሰረ ይቅር ምንም ችግር የለውም እሺ በቃ መሰግናለሁ ይመች በቃ ችግር የለውም እሺ በቃ ችግር የለውም እደውላለሁ ስልክ ችግር የለውም ችግር የለውም ሀብታም ስቶ እንዴት ትደውላለህ ብለህ ነው በቃ ይሄ ነገጧት ያመጣል ሀብታም ስቶ ነው